የተለያዩ ዝውውር ጉዳዮችንም ለመመልከት እንሞክራለን። ያው በርካታ ክለቦች በዚህ በተለይ በዚህ በሐምሌ ወር በነበረው የዝውውር እንቅስቃሴ ላይ እንብዛም እንደው እየተሳተፉ አልነበረም። የእንግሊዝ ፕሪሚየር ሊግ ትልልቆቹ ቡድኖች እንደው በዚህ በዝውውር መስኮቱ ላይ እስካሁን ድረስ እንደው የከዚህ ቀደም አይነት ይሄ እጃቸው የዚህ የእጃቸው መዳፍ ሰፍቶ አይደለም የታየው በብዙ መልኩ በት አይነት ነበር። አሁን ላይ ግን እንደው ወደዚህ ወደ ዝውውሩ በሂደትም ቢሆን ብቅ እያሉ እየመጡ ነው የሚገኙት። አርሰናል ምናልባት የሪካርዶ ካላፊዮሪን ዝውውር ዛሬ አሊያም ደግሞ እስከዚህኛው ሳምንት አጋማሽ ድረስ ባሉ ቀናት ሊያጠናቀቅ እንደሚችል ተነግሯል። የጤንነት ምርመራውን ተጫዋቹ እንግዲህ እያደረገ ስለመሆኑ እንደዚሁ ተሰምቷል። ከዛ ውጭ ሌሎችም ጉዳዮች እናነሳለን። ሊቨርፑልም በዚህ በዝውውር ጉዳዮች ላይ እንደዚሁ እንቅስቃሴ ማድረግ ጀምሯል። ሌሎችም ከእንግሊዝ ውጭ ያሉ ክለቦች ጋር በተያያዘ ያሉ የዝውውር ጉዳዮች ምን ምንድን ናቸው የሚለውንም ነገር እንደዚሁ ለመመልከት እንሞክራለን። በርካታ የዝውውር ጉዳዮች እንደዚሁ እየተሰሙ ነው የሚገኙት። ከእንግሊዝ ቡድኖች ስንነሳ አርሰናል ሚኬል ሜሪኖን ለማስፈረም ዳግም ከተጫዋቹ ወኪሎች ጋር ንግግር ስለመጀመሩ ተሰምቷል። አትሌቲኮ ማድሪድ ሮበርት ለኖርማርን እንግዲህ ከሪያል ሶሴዳድ በወሰደበት ጊዜ የነንም ተጫዋች አብሮ የመውሰድ ፍላጎት ነበረው። ነገር ግን የሪያል ሶሴዳድ አመራሮች የተጫዋቹ የዝውውር ሂሳብ ላይ በተለይ ደግሞ የዚህ የውል ማፍረሻው ካልተከፈለ ተጫዋቹን አንለቅም በሚል አቋማቸው መጽናታቸውን ተከትሎ እንግዲህ ተከላካዩን ብቻ የወሰደው አትሌቲ። ከዛ ከአርሰናል ባሻገር ሌሎችም ትልልቅ ክለቦች ይፈልጉታል ሲባል ነበር። የዩቬንቱስ፣ ፓሪሰን ጀርመን፣ ራሱ ቼልሲ እንደዚሁም ሌሎችም ክለቦች እንደሚፈልጉት እንደዚሁ ሲነገር ነበር። አርሰናልም ከዚህ ቀደም ተጫዋቹን ለማስፈረም እንቅስቃሴዎች ጀምሮ ነበር። ነገር ግን መልሶ ከዚህ ከእንቅስቃሴው ተቀዛቅዞ ነበር። ይልቅም ፋቢያን ሩይዝን የማስፈረም ፍላጎት ነበር የነበረው። ነገር ግን ከፋቢያን ሩይዝ ይልቅ አሁን ሚኬል ሜሪኖ ለማስፈረም ከወኪሎቹ ጋር ዳግም ንግግር ስለመጀመሩ እንደዚሁ ተነግሯል። በዚህኛው የዝውውር መስኮት አርሰናል እስካሁን ድረስ በይፋ እንደዚህ በዋናው ቡድን ደረጃ የሚጠቀምበት ይሄ ነው ሊባል ተብሎ ሊጠቀስ የሚችል አይነት ተጫዋችን አላስፈረምም። የሪካርዶ ካላፊዮሪ ዝውውር እንደዚሁ ሊጠናቀቅ ያው ተጫዋቹ የጤንነት ምርመራውን መጀመሪያ አሜሪካ ነበር ያደርጋል ተብሎ የነበረው አርሰናል በሚገኝበት እንደዚሁ የዚህ የቅድመ ውድድር ዘመን ዝግጅት ወቅት ላይ ግን አሁን ላይ አርሰናል ያው እዛው ተጫዋቹ ለንደን የጤንነት ምርመራ እንዲያደርግና ያው እሱን በስኬት ካለፈ በይፋ የአርሰናል ተጫዋች ከሆነ በኋላ የቅድመ ውድድር ዘመን ዝግጅት ሰዓቸውን ሊቀላቀል ወደ አሜሪካ እንዲጓዝ እቅድ መያዙ ተሰምቷል። ፓሪሰን ጀርማን ጄደን ሳንቾ ለማስፈረም ከተጫዋቹ ጋር በግል ከስምምነት ላይ መድረሱ እንደዚሁ ተነግሯል። ኒኮ ዊሊያምስ ቀጣይ ማረፊያውን ወስኗል እየተባለ ይገኛል። ማርካ እንዳስነበበው ከሆነ ኒኮ ከረፍት ሲመለስ በሚስጥር የያዘውን ውሳኔ ይፋ ያደርጋል ተብሏል። ከውስጥ አዋቂዎች ሰምቻለሁ ብሏል ማርካ። ባርሴሎና፣ ፒኤስጂ፣ አርሴናል የዚህ ስፔናዊ ፈላጊ ናቸው። ክለቡ አትሌቲክ ቢልባኦም ከሁለት ሳምንታት በኋላ ልምምድ እንዲጀምር ጥሪ ያቀርቦለታል ተብሏል። ቀጣይ የውድድር አመት ለየትኛው ክለብ በመጫወት ይጀምራል የሚለው ግን አጓጊ ነው። በበርካታ ክለቦች የሚፈለግ በጣም ድንቅ ተሰጥኦ ያለው ተጫዋች እንደሆነ ይታወቃል። ውሳኔውን ለህዝብ ይፋ ባያደርግም ለራሱ ግን የት እንደሚያርፍ አውቋል እየተባለ ይገኛል። ባርሴሎና በጽኑ ይፈልገዋል። ደጋፊዎቹም ፕሬዚዳንት ሁዋን ላፖርታን ባገኙበት አጋጣሚ ኒኮን አስፈርሙልን እያሉ ጥያቄ እያነሱ ረፍት ነስተዋቸዋል። በተለይ ደግሞ ከላሚን ያማል ጋር ያላቸውን የብሔራዊ ቡድን ጥምረት በካታሎኑ ክለብ እንዲደገም ይፈልጋሉ። እንሞክራለን ለማስፈረም ብለው መልስ ሰጧቸው ተመልክተናል። በተለያየ አጋጣሚ ነው ይህንን ጥያቄ የሚያነሱት። ምናልባት የባርሴሎናን ዝውውር እውን ላያደርገው የሚችለው ፒኤስጂ አትሌቲክ ቢልባኦ አቅርቦታል የተባለው ገንዘብ ነው። ባርሴሎና ካቀረበው በእጥፍ አሳድጎ ኒኮ ዊሊያምስን ለማስፈረም ጥያቄ አቅርቧል እየተባለ ነው የሚገኘው። ባርሴሎና ግን በዚህ ሳምንት የክለቡን የአትሌቲክ ቢልባኦን መልስ ይጠባበቃል ተብሏል። ምናልባት በዚህ ፉክክር ውስጥ አርሴናል ገብቶ የማሸነፍ እድል ላይኖረው ይችላል። ፒኤስጂም ከፍ ያለ ዋጋ ስላቀረበ አርሴናል ብራዚላዊውን የመስመር አጥቂ ራፊናን ከባርሴሎና በ50 ሚሊዮን ዩሮ ለማስፈረም ይፈልጋል። ሞንዶ ዲፖርቲቮ እንዳስነበበው ደግሞ አንድ የሳውዲ ክለብ ለራፊና 65 ሚሊዮን ዩሮ ይፋዊ ጥያቄ አቅርቧል ተብሏል። ተጫዋቹ በካምፕ ኑ እስከ 2027 የሚያቆይ ውላለው እሱም በክለቡ መቆየት ይፈልጋል ይሄ ብራዚላዊ ተጫዋች። ነገር ግን ኒኮ ዊሊያምስ ወይም ደግሞ ዳኒ ኦልሞን ባርሴሎናዎች ማስፈረም የሚፈልጉ እሱን መሸጥ ይፈልጋሉ። ከሱ ሽያጭ
የሚያገኙትን ከፍተኛ ገንዘብ ለሌሎች ተጫዋቾች ግዢ ማዋል እንደሚፈልጉ ነው የተነገረ የሚገኘው። ለክለቡ ቦርድ ከሳውዲው ክለብ ስሟል ተከሰ ክለብ ነው 65 ሚሊዮን ዩሮ ቀርቧል። ባርሴሎና ግን ከዚህ ከፍ ያለ ክፍያ እንዲፈጸሙለት ይፈልጋል ተብሏል። ሚረር ደግሞ አርሰናል 50 ሚሊዮን አቅርቧል ሲል ዘግቧል። አርሰናል ለስሚዝሮውን ወደ ፉልሃም ሸጠው የሚያገኙት ገንዘብ ጨምረው ነው ለመግዛት ሐሳብ ያላቸው ተብሏል። የቻምፒየንስ ሊግ ተሳታፊው አስቶን ቪላም ራፊናሃን እንደሚፈልግ እየተነገረ ነው የሚገኘው። በርግጥ አስቶን ቪላ ጆ ፊሊክስንም ማስፈረም ይፈልጋሉ። እስካሁን ይፋዊ ጥያቄ አላቀረቡም ተብሏል። ቪላ አትሌቲኮ የሚጠይቀውን ገንዘብ እንዲቀንስለት ነው ለጆ ፌሊክስ ጥያቄ ያቀረበው ተብሏል። ከ50 እስከ 60 ሚሊዮን ፓውንድ ለጆ ፌሊክስ መክፈል እንደሚፈልጉ ተነግሯል ተብሏልና አርሴናሎችም ራፊኒሃን እንደዚሁም ያ ቻምፒየንስ ሊግ ተሳታፊዎቹ አስቶን ቪላዎችም ፍላጎት አላቸው። ካልቪን ፊሊፕስ ማንቸስተር ሲቲ በቋሚነት እንዲለቀው ጠይቋል ተብሏል። ባለፈው ዌስት ሃም ዩናይትድ በውሰት አሳልፏል። ነገር ግን እዚህ ግባ የሚባል አቅሙን ሳንመለከተው ነው የከረመ ነው። ከብሔራዊ ቡድኑ ውጭም ሆኗል። ከሊድስ ዩናይትድ ወደ ሲቲ ከተዛወረ በኋላ የጠፋ ተጫዋች ነው ካልቪን ፊሊፕስ። አስቶን ቪላና ኤቨርተን የዚህን እንግሊዛዊ አማካኝ ፊርማ በቋሚነት ለማግኘት ፍላጎት እንዳላቸው እየተነገረ ነው የሚገኘው። ዌስት ሃም ዩናይትድ በድጋሜ የውሰት ውል ጥያቄ አቅርቧል ተብሏል። ነገር ግን ተጫዋቹ በቋሚነት ከሲቲ መልቀቅ እንደሚፈልግ እየተነገረ ይገኛል። አርሴናልና ቼልሲ ዩሊያን አልቫሬዝን ከማንቸስተር ሲቲ ለማስፈረም ፉክክር ውስጥ ስለመግባታቸው እየተሰማ ይገኛል። አልቫሬዝ በኢቲሃድ በቂ የመሰለፍ እድል ባለማግኘቱ ምክንያት ውሉን ላያራዝም ይችላል እየተባለ ነው የሚገኘው። ፒኤስጂም የዚህ ተጫዋች ፈላጊ እንደሆነ እናስታውሳለን። አርሴናሎች ሪካርዶ ካላፊዮሪን በእጃቸው ካስገቡ በኋላ አሁን ፋቢያን ሩይዝን ከፒኤስጂ እንደዚሁም ሚኬል ሜሪኖን ከሪያል ሶሲዳድም ከሚፈልጓቸው ተጫዋቾች መካከል ይጠቀሳሉ። በሚቀጥለው የውድድር አመት የፕሪሚየር ሊግ ዋንጫ ተፎካካሪ ብቻ ሳይሆን ሻምፒዮን መሆን የሚያስችላቸውን ዝውውሮች ለማ ድረቅ ጥረት እያደረጉ ይገኛሉ። አርሴናሎች እስካሁን የሪካርዶ ካላፊዮሪን ዝውውር አጠናቀዋል። በሌስተር ሲቲ ውሎ ያበቃው ናይጄሪያዊ አጥቂ ኬለቺ ኤያናቾ ደግሞ የስፔኑ ሲቪያን ሊቀላቀል ስለመቃረቡ ተሰምቷል። ማንቸስተር ዩናይትድ ማቲያስ ደሊትና ኑሳይር ማዝራዊን ከባየር ሙኒክ ለማስፈረም አሁንም ድርድሩን ቀጥሏል። ሌኒ ዮሮ እንደምታስታውሱት ትናንትና አሜሪካ ካርሴናል ጋር በነበራቸው ጨዋታ ተጎድቷል። አዲስ ፈራሚያቸው ተስፋ የጣሉበት የመሃል ተከላካይ ነው። ምን ያክል የጉዳቱ መጠን ምን ያክል እንደሆነ እስካሁን ክለቡ አላሳወቀም። ሆኖም ግን ማቲያስ ደሊትን ከጉዳቱም ቀድሞ ማዝራዊንም እንደዚሁ እንደሚፈልጉ ይታወቃል። ሊቨርፑሎች አንቶኒ ጎርደንን ከኒውካስትል ዩናይትድ ማስፈረም ይፈልጋሉ። ይሄ እንግሊዛዊ ልዩ ተሰጥኦ ያለው ድንቅ ተጫዋች ነው እና ሊቨርፑሎች አዲሱ አሰልጣኝ አርነ ስሎት የዚህን ተጫዋች ፊርማ ማግኘት ይፈልጋሉ። ሊቨርፑሎችም ጥረታቸውን ቀጥለዋል ነው የተባለው። ኒውካስትል ዩናይትድም አንቶኒ ጎርደንን በፍጹም መሸጥ እንደማይፈልጉና በሴንት ጀምስ ፓርክ ማቆየት እንደሚፈልጉ እየተነገረ ይገኛል። ፈረንሳዊ የመሃል ተከላካይ ጄን ክሌር ቶዲቦ ደግሞ ለዩቬንቱስ መፈረም እንደሚፈልግ ተናግሯል። የ24 አመቱ የኒስ ተከላካይ ወኪል ከጣሊያኑ ክለብ ጋር እየተደራደሩ ስለመሆናቸው ተነግሯል። የኦሎምፒክ ጨዋታዎች ቀጥለዋል። በእግር ኳስ የሴቶች ጨዋታዎች ትላንትና በርከት ያሉ መርሃ ግብሮች ነበሩ የተከናወኑት። ኒውዚላንድ በኮሎምቢያ 2-0 ተሸንፋለች። ብራዚል በጃፓን 2-1 ስትሸነፍ፣ አውስትራሊያ ዛምቢያን 6-5 ማሸነፍ ችላለች። ስፔን ደግሞ በፖቴያስ ብቸኛ ግብ በመጨረሻ ደቂቃ የተቆጠረች ግብ ነች ናይጄሪያን 1-0 ማሸነፍ ችላለች። ፈረንሳይ በካናዳ 2-1 ስትሸነፍ፣ አሜሪካ ደግሞ ጀርመንን 4-1 ማሸነፍ ችላለች። እስካሁን በተደረጉ ጨዋታዎች ከእግር ኳስ ውጭ ባሉ የሜዳሊያ ጨዋታዎች ጃፓን የሜዳሊያ ሰንጠረዡን እየመራች ትገኛለች። ጃፓንና አውስትራሊያ 4-4 ሜዳሊያዎች አሏቸው፣ የወርቅ ሜዳሊያዎች። አሜሪካና ፈረንሳይ፣ ኮሪያ፣ ቻይና ደግሞ 3-3 የወርቅ ሜዳሊያዎች አሏቸው። በድምር ግን የጃፓን አሜሪካ 12 አጠቃላይ ሜዳሊያዎች አላት። ነገር ግን በወርቅ ሜዳሊያ አውስትራሊያና ጃፓን ቀድመው ስላሉ የደረጃ ሰንጠረዡ በእነዚህ ሀገራት እየተመራ ይገኛል። እንግዲህ በጣም በርካታ ሜዳሊያዎች ይጠበቃሉ። በተለይ ደግሞ አሜሪካና
ቻይና በርከት ያሉትን ሜዳሊያዎች በመሰብሰብ የዚህን ውድድር ጊዜ ያጠናቅቃሉ ተብሎ ነው የሚጠበቀው። ወደ ሌሎች የዝውውር መረጃዎች ሳልፍ የፈረንሳዩ የቀድሞው የፈረንሳይ ብሔራዊ ቡድን ተከላካይ ራፋኤል ቫራን የሴሪዮን አዲስ አዳጊ ክለብ ኮሞን ተቀላቅሏል። የ31 አመቱ ተጫዋች ከማንቸስተር ዩናይትድ የ3 አመት ቆይታ በኋላ በነጻ ከክለቡ ጋር መለያየቱን እናስታውሳለን። የኤፍኤ ካፕ ዋንጫ ካነሳ በኋላ ከዩናይትድ ጋር ተለያይቷል። አሁን ለኮሞ የ2 አመት ኮንትራክት ስለመፈረሙ ተሰምቷል። የ2018 ዓለም ዋንጫ ሻምፒዮን ነው ከፈረንሳይ ብሔራዊ ቡድን ጋር። በስፔኑ ሪያል ማድሪድ ቆይታው ደግሞ 3 ላሊጋና 4 የአውሮፓ ቻምፒየንስ ሊግ ዋንጫዎችን ያነሳ በጣም አስደናቂ የዘመናችን ተከላካይ እንደነበረ ይታወቃል። አሁን ግን በታላላቅ ክለቦች አንመለከተውም እና ይሄ ተጫዋች ለብሔራዊ ቡድኑም 93 ጊዜ መሰለፍ ችሎ ነበር። ከዚያ በኋላ ከብሔራዊ ቡድኑ ራሱን ማግለሉን እናስታውሳለን። ኮሞ ከ21 አመታት በኋላ ወደ ሴሪያው ማደጉን ተከትሎ የቀድሞውን የአርሰናልና የቼልሲ የባርሴሎና አማካይ ሲስ ፋብሪሃስን በዋና አሰልጣኝነት መቅጠሩ ይታል። በርከት ያሉ ስመጥር ተጫዋቾች ይሄንን ክለብ እየተቀላቀሉ ይገኛሉ እና ራፋኤል ቫራን ፊርማውን ካኖራ በኋላ ከሴስ ፋብሪሃስ ጋር በድጋሜ እንገናኛለን። አሁን ግልጠኝነት ነው የምንገናኘው። በሚከተለው የጨዋታ ፍልስፍና እና ለእግር ኳስ ባለው ስሜት በጣም ደስተኛ ነኝ ከሱ ጋር በመጫወቴ ብሏል ራፋኤል ቫራን። በካፍ ኮንፌዴሬሽን ዋንጫ በዚህ በቅድመ ማጣሪያ ዙር የኢትዮጵያን ወክሎ የሚሳተፈው የኢትዮጵያ ቡና አዳማ ከተማ ላይ እንግዲህ ዝግጅቱን እያደረገ ነው የሚገኘው። ክለቡ እንዳስታወቀው ከሆነ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዝግጅቱን እያደረገ ይገኛል። በርግጥ በዝውውር መስኮቱ ላይ በተለይ ወሳኝ በሚባሉ የሜዳው ክፍሎች ላይ ትልልቅ የሚባሉ እንደገና ደግሞ በተለይ ባለፈው የውድድር ዘመን ይሄ ኢትዮጵያ ቡና ጥሩ የሚባል ውጤትን በሊጉ ይዞ ሲጨርስ፣ 3ኛ ደረጃን ይዞ ሲያጠናቅቅ፣ ከዛ ባሻገር ደግሞ በዚህ በጥሎ ማለፍ ዋንጫ ውድድር ላይም ሻምፒዮን ሲሆን ትልቅ አስተዋጽኦ የነበራቸው ተጫዋቾች ከክለቡ ለቀዋል። ለምሳሌ የዚህ የግብ ጠባቂ ቦታ ላይ ባለፉት ዓመታት ከኢትዮጵያ ቡና ጋር ቆይታ አድርጎ የነበረው በረከት አማረ ከክለቡ ጋር መለያየቱ ምንም እንኳን በኢትዮጵያ እግር ኳስ ፌዴሬሽን ጸድቆ ይፋ ባይደረግም ከክለቡ ጋር መለያየቱ እርግጥ ሆኗል። ከዛ ባሻገር አማኑኤል ዮሐንስና አብዱልከሪም ወርቁም ከክለቡ ለቀዋል በእነርሱ ምትክ እና ደግሞ የዚህ የማጥቃት ክፍሉንም ደግሞ ለማጠናከር ከዚህ ከታችኛው ሊግ የተለያዩ ተጫዋቾች እንደዚሁ እያስፈረመ ነው የሚገኘው። በወጣቶች እንደገና ደግሞ እምብዛም እድል ባልተሰጣቸው ተጫዋቾች ቡድኑን በማዋቀር ከዛ ባሻገር ከውጭም ደግሞ ተጫዋቾችን በማምጣት ራሱን ለማጠናከር ዝግጅት እያደረገ ነው የሚገኘው። እስካሁን ድረስ እንደዚህ ተብሎ የተነገረ የሚታይ አይነት የዚህ አቋም መፍትሻ ጨዋታን ማድረግ አልቻለም ወይም ደግሞ አላደረገም ኢትዮጵያ ቡና። በተቃራኒው ደግሞ ተጋጣሚው የኬንያ ፖሊስ ቡድን የዚህ የዩጋንዳው ቫይፐርስ የተመሰረተበትን ክብረ በዓል እያከበረ ነው የሚገኘው እና ቫይፐርስ ደይ ብሎ እንግዲህ በቫይፐርስ ደይ የወዳጅነት ጨዋታ እንዲያደርጉ በሚል የኬንያ ፖሊስን ጋብዞ ጠርቶ ነበር። ቅዳሜ ዕለት ተጫውተው የቫይፐርስ ቡድን 2-0 አሸንፏል። በዛ ጨዋታ ላይ እንግዲህ አሰልጣኞች ቡድናቸውን በደንብ የገመገሙበት አይነት ጨዋታ ነው፣ ግን ያው በሽንፈትም ቢሆን ነው ያጠናቀቀው። ምናልባት የዛ ጨዋታ ፉቴጅ የሚገኝ አይነት ከሆነ ያንን ምስል እንግዲህ ተጋጣሚን በደንብ ለመለየት የኢትዮጵያ ቡና አሰልጣኝ ቡድን አባላት ይጠቀሙበታል ብዬ አስባለሁ። ከዛ ባሻገር በቅርብ አሰልጣኙ ራሳቸው የአንድ አመት ውል እንደዚሁ እንዳራዘሙ በክለቡ ይታወቃልና በዚህ በኢትዮጵያ ቡና በዝውውር እንቅስቃሴዎች ውስጥ አብዝቶ በመሳተፍ የኬንያ ፖሊስ ደግሞ እንደዚሁ ዝግጅቱን በማድረግ ላይ ነው የሚገኙት። ነሐሴ 12 ናይሮቢ ላይ ጨዋታው ይደረጋል። በሳምንቱ ነሐሴ 19 ደግሞ እዚህ አዲስ አበባ አበበ ቢቂላ ስቴዲየም ላይ ነው የሁለቱ ቡድኖች የደርሶ መልስ ጨዋታዎች የሚደረጉት። የኦሎምፒክ ውድድሮች እንደዚሁ እየተደረጉ እንደሆነ ይታወቃል። ጎረቤት ደቡብ ሱዳን ለመጀመሪያ ጊዜ ነው በኦሎምፒክ ውድድር ላይ እየተሳተፈች የምትገኘው እንደ ሀገር እና በቅርጫት ኳስ ውድድር ነው እንግዲህ እየተሳተፈች የምትገኘው። ትላንትና የመጀመሪያ የኦሎምፒክ ተሳትፏን ስታደርግ በቅርጫት ኳስ ከፖርቶሪኮ ጋር ያደረገችው ጨዋታ ነበር። ይህንን ጨዋታ 90-79 በሆነ ውጤት በማሸነፍ የመጀመሪያ ድሏን አስመዝግባለች። በተለየ ሁኔታ ነበር
በተለያዩ መገናኛ ብዙሃን ሽፋን ተሰጥቶት እንደዚሁ እየተዘገበ የሚገኘው።